በአሁን ሰዓት ኢሳያስ አፈወርቂና አብይ አህመድ ጠብ ይኖራቸው አይኖራቸው ፍቅር ይኖራቸው አይኖራቸው የሚያገናኛቸው ነገር የህወሓቱ ቃል አቀባይ አቶ ጌታቸው ረዳ ዛሬ በአማርኛና በትግርኛ መግለጫ ሰጥቷል። አቶ ጌታቸው ረዳ በመግለጫቸው የተለያዩ ጉዳዮችን ያነሱ ሲሆን ህዝባዊ ማዕበል የሚባለው የጦርነት ስልት ለትግራይ የማያዋጣ መሆኑን ተናግሯል። ጉዳዩን ከኤርትራ ጋር ያነጻጸሩ ነው አቶ ጌታቸው ያስረዱት። ኤርትራ ትንሽ ህዝብ ነው ያላት። ኤርትራ ሂማን ዌቭ ታክቲክ አያዋጣትም ዝም ብሎ ልክ ለትግራይ እንደማያዋጣ ሁሉ። ከዚህ በተጨማሪም ቃል አቀባዩ ሌሎች በርካታ ነጥቦችን በዚህ መግለጫቸው ላይ ዳሰዋል። የህወሓቱ ቃል አቀባይ አቶ ጌታቸው ረዳ ከሰጧቸው መግለጫዎች አንኳር ነጥቦችን ወደ እናንተ የምናደርስ ይሆናል። በጉራጌ ዞን በእስረኞች ላይ የሚፈጸመው ኢሰብአዊ ድርጊት ተባብሶ መቀጠሉ ተሰምቷል። ከክልልነሁን ጥያቄ ጋር በተያያዘ በእስር ላይ የሚገኙት የጉራጌ መሪዎችና ወጣቶች ምግብ እንዳያገኙ፣ ከቤተሰቦቻቸው እንዳይገናኙ ክልከላ እየተደረገባቸው መሆኑ ተገልጿል። ይህንን ተከትሎም የጉራጌ እናቶች ከደቡብ ለልዩ ኃይል ጋር ተፋጠዋል ነው ተባለው። በዝርዝር የምንመለከተው ጉዳይ ነው። ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ለእናንተ ይሆናሉ ያላችሁ መረጃዎች አጠናቅረን ነው ይዘን ቀረብን። በዜናችን ቀደም ሲል ካስደመጥናችሁ አርዕስተ ዜናዎች በተጨማሪ በሰሜን ኢትዮጵያ ዳግም ግጭት ከተቀሰቀሰ በኋላ እስካሁን የተከሰቱ ዋና ዋና ነጥቦችን የምንዳስስ ይሆናል። ኢሰመኮ በአፋር ክልል ለተፈጸመው ተግባር ያቀረበውን ምስጋናም አካተናል። እናንተም እስከመጨረሻው አብራችሁን እንድትሆኑ፣ ለቻናላችን አዲስ ከሆናችሁ ደግሞ ቻናላችንን ሰብስክራይብ እንድታደርጉ የደወል ምልክቷንም እንድትጫኑ በአክብሮት ጋበዝን። አብራችሁን ስለምትሆኑ ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። በአፋር ጣቢያዎች ተይዘው የነበሩ በኢሰመኮ ምክረ ሐሳብ መሰረት እንዲለቀቁና በፍላጎታቸው መሰረት ወደ መጡባቸው አካባቢዎች እንዲመለሱ መደረጉም በበጎ የሚመለከት ሆኖ ብሏል የኢትዮጵያ ሰብአዊ መብቶች ኮሚሽን። ኢሰመኮ በምክትል ዋና ኮሚሽነሩ ራኬብ መለሰ በኩል ምስጋና አቅርቧል። ምስጋናውም ለአፋር ብሔራዊ ክልላዊ መንግስት ነው። የአፋር ክልላዊ መንግስት በሰመራና ጋቲና መጠለያ ጣቢያዎች ተይዘው የነበሩ ሰዎች በኢሰመኮ ምክረ ሐሳቦች መሰረት እንዲለቀቁና በፍላጎታቸው መሰረት ወደ መጡባቸው አካባቢዎች እንዲመለሱ ማድረጉ የኢትዮጵያ ሰብአዊ መብቶች ኮሚሽን በበጎ መልኩ ይመለከተዋል፣ እውቅናም ይሰጠዋል ብሏል። በተለይም በዚህ ስራ ላይ በዋነኛነት የተሳተፉትን የአፋር ክልል አደጋ መከላከልና የምግብ ዋስትና ቢሮ፣ የክልሉ ጤና ቢሮ፣ የክልሉ ፖሊስ ኮሚሽን እንዲሁም በዚህ ሂደት ለክልሉ መንግስት ድጋፍ ያደረጉ ዓለም አቀፍ ተቋማትን ኢሰመኮ አመሰግናለሁም ብሏል በምክትል ዋና ኮሚሽነር ራኬብ መለሰ በኩል ባወጣው መግለጫ። በሰሜን ኢትዮጵያ ዳግም ግጭት ከተቀሰቀሰ በኋላ እስካሁን ምን ሆነ የሚለውን ቲክቫ ኢትዮጵያ ተከታዮቹን አንኳር ነጥቦች በጥቂቱ አስቃኝቶናል። እንደሚከተለው እናንብብላችሁም። ህወሓት ቆቦና የአካባቢው ቦታዎችን መቆጣጠሩን ተከትሎ ከፍተኛ የሰው ቁጥር ሰላምና ደህንነት ፍለጋ ወደ አጎራባሽ ከተሞች እንዲፈናቀል ምክንያት ሆኗል። እንደ አይደር ሪፈራል ሆስፒታል በመቀለ በተፈጸመ የአየር ጥቃት 4 ሰዎች ተገድለዋል፣ 2ቱ ደግሞ ህጻናት ናቸው። የኢትዮጵያ መንግስት ግን ንጹሃንን ኢላማ ያደረገ ጥቃት እንደማይፈጽም በመግለጽ የወጡ ክሶችን አስተባብሏል። ህወሓት በአፋር ክልል ያሉ በተሰኘ አካባቢ በኩል በሰነዘረው የከባድ መሳሪያ ጥቃት በአካባቢው ንጹሃን ነዋሪዎች ላይ ጉዳት መድረሱን የዱብቲ ጠቅላላ ሆስፒታል ገልጿል። በጥቃቱ ህጻናት ተገድለዋል። አንዲት እናት 2 ህጻን ልጆቿ በከባድ መሳሪያ ጥቃት ተገድለውባታል። የቆሰሉም በርከት ያሉ ናቸው። የዋግ ህምራ ብሔረሰብ አስተዳደር እንደገለጸው ወለህ በተባለው አካባቢ ህወሓት 10 ሰላማዊ ሰዎችን በግፍ መግደሉን፣ ከሟቾች መካከል አንዲት እናት ከነ ልጆቿ እንደምትገኝበት ገልጿል። በተጨማሪም ቡድኑ ወደ ወለህ መጠለያ ጣቢያ በመግባት 25 ሰዎችን መግደሉን አስተዳደሩ ገልጿል። በሌላ በኩል ህወሓት በአፍሪካ ህብረት መሪነት ለሰላም ንግግር ዝግጁ መሆኑን በገለጸ በሰዓታት ውስጥ ይዟቸው በሚገኙ የራያ ቆቦ ወረዳዎች በንጹሐን ላይ ጥቃት መሰንዘሩን ነዋሪዎች መግለጻቸውን ቪኦኤ ዘግቧል። ህወሓቶች በቀበሌ 02 ሰዎችን መግደላቸው፣ ማቁሰላቸው ነዋሪዎችን ገልጿል። ከጥቂት ቀናት በፊትም አራዱም ላይ ሰላማዊ ሰው መግደላቸው ተገልጿል። ባለፉት 18 ቀናት ሌሎች ያልታጠቁ ንጹሐን ሰዎችን መግደላቸውና በተጨማሪም ዝርፊያ እንደሚፈጽሙ ነው የሬዲዮ ጣቢያው ዘገበው። የመቀለ አይደር ሪፈራል ሆስፒታል እንደገለጸው 2 ጊዜ በተፈጸመ የአየር ጥቃት 10 ሰዎች ተገድለዋል። ከነዚህ መካከል አብዛኞቹ የመጀመሪያዎቹን ተጎጂዎች ለመርዳት በተሰበሰቡበት ወቅት በተፈጸመ ጥቃት የተገደሉ ናቸው ብሏል። ይህ ሆነ የተባለው ደግሞ ትላንትና ነው። ዩኤን ኦቻ የተሰኘው የተመድ አካል ደግሞ በሰሜን ኢትዮጵያ ክፍል ዳግም ባገረሸው ግጭት በርካታ ሰዎች መፈናቀላቸውን አመልክቷል። በአማራ በአፋርና ትግራይ በ10 ሺዎች ተፈናቅለዋል ብሏል። የሰብአዊ እርዳታ ተሽከርካሪዎች ወደ ትግራይ መግባት እንዳቆሙ፣ ከአዲስ አበባ ወደ መቀለ በረራም እንደተቋረጠ ገልጿል።
በአማራ ክልል ሰሜን ወሎ ለሚገኙ ተፈናቃዮች ድጋፍ ለማድረግ እየሰራ መሆኑን የገለጸው በመርሳ ከተማ በአምስት ምህርት ቤቶች አብዛኞቹ ህፃናትና ሴቶች ከቆቦ አካባቢ ተፈናቅለው ተጠልለው እንደሚገኙ ለነሱ ምግብና ምግብ ነክ ያልሆኑ ድጋፎችን ማሰራጨትም እጀምራለሁ ሲል ነው ዩኒኖች ያስታወቀው። የሰሜን ወሎ ዞን አስተዳደር ደግሞ ለቪኦኤ በሰጠው ቃል በዞኑ የተፈናቃዮች ቁጥር እጅግ እየጨመረ መሆኑን ገልጾ ድጋፍ እንደሚያስፈልግ ገልጿል። መርሳ በሚገኙ ትምህርት ቤቶች ውስጥ ያሉ ሴቶችና ህፃናት ሲሆኑ ወንዶች ወጣቶች እንዲገቡ አልተደረገም ነው የተባለው። በአጠቃላይ ወልዲያና መርሳ ከተሞች ላይ 92400 ተፈናቃይ አለ ተብሏል። ጦርነቱ ዳግም ካገረሸ ወዲህ በርካታ ንብረቶች መውደማቸውም የተነገረው የኢትዮጵያ ሰብአዊ መብቶች ኮሚሽን ወደ ባህር ዳር ቢሮ የሰብአዊ መብት ጥሰቶች መልእክቶች እየመጡለት እንደሆነና አካባቢዎቹ ላይ ምቹ ሁኔታ ሲፈጠር ምርመራ አድርጎ እንደሚያሳውቅም ገልጿል። እነዚህ እንግዲህ ግጭቱ ዳግም ካገረሸ ወዲህ የተነሱ አንኳር ጉዳዮች ናቸው። በሌላ በኩል ቲክቫ ኢትዮጵያ የሰላም ሂደቱ ምን ያህል ተስፋ ሰጪ ነው በሚል አንድ ዘገባንም አስነብቧል። የኢትዮጵያ መንግስት በአፍሪካ ህብረት መሪነት ለሰላማዊ ንግግር ዝግጁ መሆኑን ከሳምንታት በፊት ገልጾ እንደነበር ዘገባው ያስታውሳል። ህወሓት በአፍሪካ ህብረት አፍሪካ ቀንድ ልዩ መልእክተኛ የቀድሞ የናይጄሪያ ፕሬዝዳንት ኦሊሴጉን ኦባሳንጆ ላይ እምነት እንደሌለውና በሂደቱ መተማመን እንደሌለው ሲገልጽ ከቆየ በኋላ ደግሞ ከቀናት በፊት በህብረቱ መሪነት ለሚደረግ የሰላም ንግግር ዝግጁ መሆኑን መግለጹንም ዘገባው ያስታውሳል። ይህንን የህወሓትን የሰላም ሂደት መቀበልና ግጭት ለማቆም ዝግጁነት እንዳለው መግለጹን በተመለከተ በርካታ አስተያየቶች እየተሰጡ ሲሆን የተለያዩ ሀገራትና ተቋማት ውሳኔውን አድንቀዋል፣ የሰላም ሂደቱ የሚፋጠን የሚል ጥሪ አቅርበዋል። ዳግም ያገረሸው ጦርነት ግን አሁንም አልቆመም። የኢትዮጵያ መንግስት እስካሁን ህወሓት ላወጣው መግለጫ በግልጽ ቀጥተኛ ምላሽ ባይሰጥም ትላንት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከአውሮፓ ህብረት የአፍሪካ ማኔጂንግ ዳይሬክተር ጋር በተወያዩበት ወቅት መንግስት ለአፍሪካ ህብረት የሰላም ሂደት ቁርጠኛ መሆኑን ገልጸዋል። በሌላ በኩል የኢትዮጵያ መንግስት ለሰላም ቁርጠኛ መሆኑን በዩናይትድ ኪንግደም ያለው የኢትዮጵያ ኤምባሲ ገልጿል። የሰሜን ኢትዮጵያው ግጭት ሰላማዊ የሆነ መፍትሄ እንዲያገኝ መንግስት ዝግጁነት እንደነበረው፣ ነገር ግን ህወሓት በቅርቡ ወረራ መፈጸሙን ኤምባሲው ዛሬ አመልክቷል። አሁንም ቢሆን የኢትዮጵያ መንግስት ግጭቱ እንዲፈታ የሚያምንበትን ብቸኛ አማራጮች ሰላማዊ መፍትሄ መሆኑን አስረድቷል። በተጨማሪም በዩናይትድ ኪንግደም የኢትዮጵያ አምባሳደር ተፈሪ መለሰ አልጀዚራ ላይ በወጡት ጽሁፍ መንግስት በየትኛውም ጊዜና ቦታ ለሰላም ውይይት ዝግጁ እንደሆነ አስታውሰው ህወሓት የሰላም ጥሪ ገፍቶ ጦርነት እንደከፈተ ገልጸዋል። ህወሓት የጀመረውን ጥቃት በማቆምም ወደ ሰላም ድርድር እንዲመለስ ዓለም አቀፉ ማህበረሰብ ጫና ሊያደርግ እንደሚገባ ነው ያሳስቡት። በጉራጌ ዞን የሚገኙ እስረኞች ላይ ኢሰብአዊ ድርጊት እየተፈጸመ ነው ተብሏል። ከክልል ንሁን ጥያቄ ጋር በተያያዘ በእስር ላይ የሚገኙት የጉራጌ መሪዎችና ወጣቶች ኢሰብአዊ ድርጊት እየተፈጸመባቸው እንደሆነ ከቦታው የወጡ መረጃዎች ያሳያሉ። እነዚህ የጉራጌ መሪዎችና ወጣቶች ምግብ እንዳያገኙ፣ ከቤተሰባቸውም እንዳይገናኙ ክልከላ እየተደረገባቸው ነው ተብሏል። ይህን ክልከላ በመቃወም ታዲያ እናቶች በዛሬው ዕለት ከጉራጌ ምክር ቤት አዳራሽ እስከ አስተዳደር ቢሮ ከልዩ ኃይሉ ጋር እየተፋጠጡ እንደነበረም ነው የተጠቀሰው። እናቶች ቅሬታቸውን ለጉራጌ ዞን ምክር ቤት ለማስገባት ያደረጉት ጥረት በታጠቁ በልዩ ኃይል አባላት ክልከላና ወከባ ሊሳካ አልቻለምም ተብሏል። ህዝባዊ ማዕበል የተሰኘው የወረራ ስልት ለትግራይ የማያዋጣ መሆኑን ህወሓት አስታውቋል። የትግራይ ህዝብ ነጻ አውጪ ግንባር ትህነግ ወይም በትግርኛው ምህጻረ ቃል ህወሓት በቃል አቀባዩ ጌታቸው ረዳ በኩል በክልሉ ለሚገኙ ብዙሃን መገናኛዎች በሰጠው መግለጫ ለትግራይ ህዝባዊ ማዕበል የማያዋጣ መሆኑን ገልጿል። አቶ ጌታቸው ረዳ ለትግራይ ህዝባዊ ማዕበል ወይንም ሂዩማን ዌቭ የማያዋጣ መሆኑን የገለጹት ጉዳዩን ከኤርትራ ጋር በማነጻጸር ነው። የኢትዮጵያ ሰራዊት መቀሌን ለመያዝ ቀነ ቀጠሮ ሰጥቷል፣ ለዚህ ደግሞ በርካታ ኃይል እያሰለፈ ነው ይላሉ ቃል አቀባዩም። በተጨማሪም ትግራይን በቀነ ቀጠሮ ለመቆጣጠር የኤርትራን ሰራዊት ማሰለፍ አለባቸው፣ የኤርትራ ሰራዊት ደግሞ ቀነ ቀጠሮ ሰጥቶ ቲሸርት አሳትሞ ሰው ማስጨረስ ልምድ አለው በማለት ነው የተናገሩት። በ1991 ዓመተ ምህረት በአፍሪካ ህብረት በኩል የሰላም ድርድር ሲደረግ ኢሳያስ ድርድሩን አልቀበልም በሚል አስቸግሮ ነበር የሚሉት አቶ ጌታቸው ኢሳያስ ድርድሩን መቀበሉ የግድ ሲሆንበት ታዲያ ሰኞ ባድመ እንገባለን በሚል ቲሸርት አሳትሞ በርካታ ወጣትን አስጨርሷል ሲሉም ያክላሉ። ኤርትራ ትንሽ ህዝብ ነው ያላት፣ ስለሆነም ህዝባዊ ማዕበል የተሰኘው ታክቲክ አያዋጣትም። ህዝባዊ ማዕበል ለትግራይ እንደማያዋጣ ሁሉ በማለት ነው አቶ ጌታቸው ረዳ በዛሬው መግለጫቸው የተናገሩት። ሶኒ ባድመ በሚል ቲሸርት ሁሉ ታትሞ ሰኞ ባድመ እንገባለን በሚል ስንት ወጣት አስጨርሰ። ኤርትራ ትንሽ ህዝብ ነው ያላት። ኤርትራ ሂውማን ዌቭ ታክቲክ አያዋጣትም። ዝም ብሎ ልክ ለትግራይ እንደማያዋጣ ሁሉ አሁን እየታየ ያለው ሁኔታም በተመሳሳይ መቀለ እንገባለን በሚል ቀን ወስነው እየተንቀሳቀሱ ነው ብለዋል ስለ ኢትዮጵያ መከላከያ ሰራዊት ሲናገሩ።
አቶ ጌታቸው ረዳ በርካታ ድል ተጎናጽፈናል ባይናቸው በርካታ መሳሪያ ከጣላት አራክፈናል በ10000 የሚቆጠር ገድለናል ብሎም ማርከናል ስለሆነም ለምርኮኞች የሚሆን ቀለብ ይከብደናል ሲሉ ነው ለዓለም አቀፉ ማህበረሰብ ጥሪ ያቀረቡት። ጣላት ላይ የደረሰው ከባድ ኪሳራ ወጥጥ አብዛኛውን ወጥጥ አራግፈናል በ10000 የሚቆጠር የጣላት ኃይል ተገልሏል ተማርኳል። በዚያ አጋጣሚ ዓለም አቀፉ ማህበረሰብ ጥሪ ማድረግ ይኖርብናል። በሌላ ቀን ምርኮኞች መቀለብ ምንችልበት ሁኔታም በጣም ከባድ ነው። የህወሓት ቃል አቀባዩ ሌላ ያነሱት ጉዳይ የአፍሪካ ህብረት አደራዳሪነትን በሚመለከት ነው። የአፍሪካ ህብረት በጦርነቱ ላይ የያዘው አቋም በጣም አሳፋሪ ነበር። ነገር ግን የአፍሪካ ችግሮች በአፍሪካ መፈታት አለባቸው ስለሚባል በህብረቱ ላይ ቅሬታ ያያለንም ቢሆን የአፍሪካ ህብረት በሚመራው ሂደት ውስጥ ለመግባት እንፈልጋለን ብለዋል። ሆኖም ግን በሂደቱ ውስጥ ዓለም አቀፍ ባለሙያዎች ሊኖሩ ይገባል የሚሉት አቶ ጌታቸው ገለልተኛ የሆኑና ሁለቱም ወገኖች የሚስማሙባቸው አደራዳሪዎች መመረጥ አለባቸው ሲሉም ነው የጠቀሱት። የድርድሩ ሂደት የሚመራበት መዋቅር መተማመን የሚፈጥር መሆን እንዳለበት አንስተው አንደኛው ወገን ቃል ገብቶ ቃሉን ሲያፈርስ የሚቀጣበት ሁኔታ መኖር አለበት ሲሉም ተናግረዋል። አንደኛው ወገን ቃል ገብቶ ቃሉን ሲያፈርስ የሚቀጣበት ሁኔታ መኖር ይችላልበት ተኩስ አቆማለሁ ይሄ ሁኔታዎች አመሮኝ አመች ሆኖ ሳገኛቸው ቶክስ ከፍቼ ምንም ነገር እንዳልተፈጠረም ይቆጠርበት ሁኔታ መኖር ይችላል። ስለዚህ መቆንጠጥ ይኖርብናል ሁለታችንም ወገኖች ይሄንን ማስፈጸም ያስችል። ለዚህ ደግሞ ይላሉ አቶ ጌታቸው ለዚህ ደግሞ ከታዛቢዎች በተጨማሪ እንደዚህ አይነት ስምምነት ዋስትና መሆን የሚችሉ አካላት መሳተፍ አለባቸው ይላሉ። የአፍሪካ ህብረት ብቻውን ጥርስ የለውም በማለትም ጭምር አቶ ጌታቸው ረዳ ዛሬ በክልሉ ለሚገኙ መገናኛ ብዙሃን በትግርኛ ቋንቋም መግለጫ ሰጥቷል። ታዲያ አቶ ጌታቸው በትግርኛ ቋንቋ በሰጡት መግለጫ ላይ በአማርኛ ቋንቋ ያልተናገሯቸውን አንዳንድ ነጥቦች ጠቅሰዋል የተባሉ ላብነትም በትግርኛ ቋንቋ ከተናገሯቸው መካከል ምዕራብ ትግራይ አሁንም ቢሆን በወታደራዊ ኃይልም ቢሆን ሙሉ በሙሉ ነጻ እናወጣዋለን ይሄ ምንም የሚያጠራጥር ነገር የለውም በሚል መናገራቸውን ነው አክቲቪስቱ ናትናኤል መኮንን በማህበራዊ ትስስር ገጹ ላይ ያስነበቡም። አቶ ጌታቸው ረዳ ምዕራብ ትግራይን ነጻ ካወጣን በኋላ ባንክ ለማስጀመር የሆነ ድርድር ያስፈልገናል፣ የኛ የሆነ ንብረት ማንም እንዲወስደው መፍቀድ የለብንም፣ ንብረታችንን ለመጠየቅ ወደድንም ጠላንም ድርድር ያስፈልገናልም ብለዋል ተብሏል። አንዳንዱ እያሸነፍን እያለ ለምን ድርድር ይላሉ የሚል አለ። አንዳንዱ ደግሞ ስላልነገሩን እንጂ ተሸንፈናል ማለት ነው የሚል ሰው አለ። ምንም መደናገር አያስፈልገውም፣ ለሰላም ጥሪ የሚደረገው ስላሸነፍክ ስለተሸነፍክ አይደለምም ሲሉ አክለዋል። በጦር ሜዳ የተፈለገ ድል ብናስመዘግብም የሰላም ጥሪ ከማድረግ ግን ወደ ኋላ አንልም ሲሉ አቶ ጌታቸው ረዳ በትግርኛ ቋንቋ በሰጡት መግለጫ አንስተዋል ነው የተባለው። ባለፈው ጊዜያዊ ተኩስ አቁም በማድረጋችን ተጠቀም እንጂ አልተጎዳንም፣ በረሃብ ሊያልቅ የሚችል ህዝብን አድነንበታል፣ እንደዚያ በማድረጋችን የጦር አቅማችንም ቢሆን አላዳከመውምም ማለታቸውን የተጠቀሰው የትግራይ ህዝብ ከሰላም እንጂ ከጦርነት አይጠቀምም፣ ትግራይን ሊገነቡ የሚችሉ መሐንዲሶች፣ ዶክተሮችና ገበሬዎች ናቸው እየተዋጉ ያሉት፣ ጦርነት ተገደን የገባንበት ነው በማለትም ጭምር። አንዳንዱ ሰው በክንዳችን የሚለው በቀጥታ ትርጉሙ ነው የሚረዳው። ዲፕሎማሲም ክንድ ነው፣ የጠላት ኃይል እንዳይተኩስ ማድረግም ክንድ ነው። እንደ አቶ ጌታቸው አገላለጽ አፍሪካ ህብረት ህወሓት ኢትዮጵያን በሚመራበት ጊዜ ጉልህ ሚና እንዲኖሩ አድርጋችሁት፣ አሁን ግን እናንተን እየበላ ነው ብሎኛል አንድ ከእኛ ጋር የሚሰራ የአሜሪካ ዲፕሎማት። ዓለም የትግራይ መንግስት ያደረገው ጥሪ ጥሩ ነው እያለ ነው፣ ይሄም ጥሩ ነው። ከዚህ በፊት እኮ አትድረቁ ይሉን ነበር። አንዳንዶቹም ይሄ ያናድርጋችሁ ምን ፈጠራችሁ ይሉን ነበር። አሸባሪ ሊሉንም ጫፍ የደረሱ አካላት ነበሩ ሲሉ ነው አቶ ጌታቸው የተናገሩ። አንዳንዶቹ ኃይል የሌለን የሚመስላቸው የነበሩ አካላትም በአጭር ጊዜ እንደማንሸነፍ ብቻ ሳይሆን ሙሉ በሙሉ ልንደመስሰው እንደምንችል ስለተረዱ አብይን ለማዳን የሚፈልጉ አካላት ሩጫ ጀምረዋል። የአቶ ጌታቸው የትግርኛው መግለጫ ንግግር ነው። አሁን እየመጣ ያለው እናንተ ይሄን አድርጉ የሚል አይደለም፣ አብይ ቶሎ ጥሪውን ተቀበል የሚል ነው። ለእኛ ይሄ ራሱ ድል ነው ማለታቸው ተጠቅሷል። የትግራይ ህዝብ እንደ ከዚህ በፊቱ ለትግራይ ሰራዊት መደገፍ አለበት። ህዝባችን ጫማ፣ ልብስ ለሰራዊታችን ማካፈል አለበት። ክንዳችን እንዳይዘልም አሁንም ወጣት መዝመት አለበት ሲሉ አቶ ጌታቸው ረዳ በዛሬው ዕለት በክልሉ ለሚገኙ መገናኛ ብዙሃን በአማርኛ ያልተናገሯቸው ነገር ግን በትግርኛ የሰጧቸው አንኳር ነጥቦች ናቸው የተባለው።